ሲሄድ ከሐይቀ እስጢፋኖስ ከቦርከና ወንዝ ዙሪያ ከአራቱም የሙዚቃ ቅኝት መገኛ የጥበብ የዜማ ከሆነችው ምድር ከስልጣኔ አውራ ከታሪክ መዘክር ከበላይ ዘለቀ ከመይሳው ካሳ ከአፄ ቴዎድሮስ አገረባ ከንጉሥ ላሊበላ ከሕንፃ ጥበባቸው ካለበትም ምድር የእጅ ሥራቸው ከብሔራዊ ባርኩ ከሰሜን ተራሮች ከፋሲል ግንብና ከአውራን ባሕዝቦች ከጣና ዘንገና ከሐይቁ መገኛ ከአፄ ምኒልክ ከአባ መረብ ኃይሌ ከአባይ ወንዝና ከአባይ ፏፏቴ ከወሎ ከሚሴ ከጎንደር ላስታና ሰቆጣ ከጎጃም ሰሜን ሸዋ ከአዊም አርጎባ እንግዳ ሲቀበል ፍቅርን አንግቦ ከራያን ከቅቦ ከእንብላ ከንጠጣ ከእንግዳ ብርቁ አገር ከወተት ከቅቤ ከደጋጎሽ ምድር ከዚህ ውብ ስፍራ እኔ ወገን አለኝ በፍቅር የሚቀበል ስገባ አማራ ኬት ናት በል ማንም ሰው ቢሆን ኬት ነህ አይበለኝ ምክንያቱም በሄድኩበት ሁሉ እኔ ወገን አለኝ።